ብልጦቹ ከጆቫኒ ቦካሺዮ ትርጉም ዳግማዊ ሰለሞን በቀለማት ሚዲያ ተዘጋጅቶ የቀረበ ብልጦቹ ምኞትና ውጤት የማይጣጣሙበት ወቅት አለ። በጎ ተመኝቶ ክፉ እበልጣለው ሲሉ መበለጥ ለድል ተነስቶ ሽንፈት ሊያጋጥም ይችላል። ሰው ባሰበው አይውልም። ያለሙትን ግብ ለመምታት ከምኞትና ከጥረት ባሻገር አጋጣሚና ድል ወሳኝነታቸው ጎልቶ የሚታይበት ጊዜም አለ። ጀርመናዊ አሪጎ የትሬቪዝ ከተማ ኗሪ ነበር። ያጣ የነጣ ምስኪን በመሆኑ የዕለት እንጀራውን የሚያበስለው ከወዲያ ወዲህ እያለ በመሸቀል ነበር። ከዘንቢል እስከ ኩንታል ያንከበክባል። አሪጎ በባይተዋርነቱም ሆነ በዝቅተኛነቱ አይከፋም። ትሁት፣ ሰው አክባሪ፣ ቅንና ሩሩህ ሰው ነበር። የአሪጎ ልዩ ባህሪው ግን ገርነቱ ነው። በትራቬስ ከተማ ከእርሱ የጠና ችግር ያለበት ድሃ ሰው ባይኖርም ማስኖ ያገኛትን ቤሳ ለማንም ያቃምሳል። ብቻውን ጎርሶ አያውቅም። በየዋህነቱና በግብረ ሰናይነቱ በአካባቢው ነዋሪዎች ዘንድ እጅግ ይወደዳል፣ ይከበራል። አሪጎ ቅዱስ ነው በማለት የሚያምኑም አልታጡም። ምስኪኑ አሪጎ በድንገት ሞተ። የትራቬስ ከተማ ሕዝብ በመራር የሐዘን ጦር ልቡን ተወጋ። ያላዘነ፣ ያልተጨነቀ፣ ያልተሳቀቀ የለም። የከተማዋ ነዋሪዎች ቀድሞውንም አሪጎ ቅዱስ ነው ብለው ያምኑ ስለነበር የእርሱ ሕይወት ባለፈች ሰዓት የከተማይቱ አብያተ ክርስቲያናት ደውል ማንም ሳይነካው ተደውሏል በማለት አወሩ። ይህን ከፍተኛ የደውል ድምፅ በገዛ ጆሮአችን ሰምተናል እያሉ ብዙዎች አረጋገጡ። ከዚህ ታምራዊ የደውል ድምፅ መሰማት በኋላ ሕዝቡ በአንድ ድምፅ አሪጎ ቅዱስ ነው ተባባለ። ያላመነ የለም። የእርሱ አስክሬን ያረፈበት ስፍራ እንደ ታላቅ ቤተ መቅደስ ተቆጥሮ ቁጥሩ በርካታ የሆነ ሕዝብ በየዕለቱ ወደዚያ እየሄደ ይሰግድለትና ያመልክበት ገባ። ውሎ እያደርም እውራን፣ አካለ ስንኩላንና ድውያን የአሪጎን አስክሬን ከዳሰሱ ይፈወሳሉ ከሚባልበት ደረጃ ላይ ተደረሰ። የቅዱስ አሪጎ መለከታዊ ተአምር በትራቬስ ምድር ተናኘ። በአንድ ወቅት ሦስት የገጠር ሰዎች አሪጎ ምድራዊ ተአምር ያሳያል እየተባለ ወደሚመለክበት ትራቬስ ከተማ መጡ። ገጠሬዎቹ በትውልድ አገራቸው የሚገኙትን ሹማምንትና የመሬት ከበርቴዎች እያጫወቱ የማዝናናት ችሎታ የነበራቸው አስቂኞች ነበሩ። በተለይ ግን የሌሎችን ስብዕና ለመምሰል ባላቸው ተሰጥኦ የተመሰከረላቸው ናቸው። ገጠሬዎቹ ትራቬስ እንደደረሱ ከዚህ ቀደም ከሚያውቁት አንድ የመሬት ከበርቴ ቤት ስንቅና ሸክማቸውን አራግፈው ወደ ከተማው እምብርት አቀኑ። አይተውና ሰምተው የማያውቁት እንግዳ ነገር አጋጠማቸው። እጅግ ብዙ ሕዝብ በሽተኞችን ተሸክሞ ወደ አንድ አቅጣጫ በጥድፊያ ይገሰግሳል። ሁካታውና ግርግሩ ግራ አጋባቸው። እንግዶቹ ገጠሬዎች ከሕዝቡ ተደባልቀው አዲስ የተፈጠረ ምን ጉድ እንዳለ ቢጠይቁ የቅዱስ አሪጎ ድንቅ ተአምር አንድ በአንድ ተዘከዘከላቸው። ከአጀቡ ተጨምረው ነጎዱ። የቅዱስ አሪጎ መለኮታዊ ገድል እጅግ አስደንቋቸው አስክሬኑን ለማየት ጓጉ። ችግር አለ። በጥድፊያ እየተተራመሰ ከሚተመው ሰራዊተ ሕዝብ አልፈው በእንዴት ያለ መንገድ አስክሬኑ ዘንድ እንደሚደርሱ ብልሃቱ ጠፋቸው። ከመካከላቸው ለችግሮች ቀልጣፋ መፍትሄ የመስጠት ተሰጥኦ የነበረው ጓደኛቸው ዘዴ ፈጠረ። አድምጡኝ! እኔ እንደ እውነተኛ አካለ ስንኩል ለመምሰል የሰውነቴን ቅርጽ ሙሉ በሙሉ ለውጠዋለሁ። ያን ለእኔ ተውት። እናንተ ግን መራመድ እንደማልችል ሁሉ በግራ ቀኝ ደግፋችሁ ትሸከሙኛላችሁ። ቀጥላችሁም ስለ ነፍስ በሽተኛውን ከቅዱስ አስክሬን ዘንድ እናድርሰው እያላችሁ ሕዝቡን ትለምናላችሁ። ይሄኔ ሰው ሁሉ ከፊታችን ገለል እያለልን ወደፊት ማለፍ እንችላለን አላቸው። ጊዜ አላጠፉ። ወደ አንድ ሰዋራ ስፍራ ሄደው ጓደኛቸው ፍጹም አካለ ስንኩል የሚመስልበትን ዝግጅት በፍጥነት አጠናቀቁ።
አውነተም መላው የሰውነቱ ቅርጽ የተመልካችን መንፈስ እስከሚያስጨንቅ ድረስ ድው ይመስሎ ተለወጠ። ጓደኞቹ ከግራ ቀኝ አንጠልጥለውትና አስመሳዩ በሽተኛም በሁለንተናው አካለ ስንኩል መስሎ ጉዞ ቀጠሉ። ከቤተ ክርስቲያኑ ጥግ እንደደረሱ ያ በብዙ ሺህ የሚቆጠር ህዝብ አሳልፏቸው፣ መንገድ ስጧቸው ይልላቸው ጀመር። የየራሳቸውን በሽተኞች የኋሊት እያቆዩ ቅድሚያ ስለሰጧቸው ዘደኞቹ በአጭር ጊዜ ውስጥ ቅዱስ አሪጎ አስክሬን ዘንድ ደረሱ። ብልሃታቸው የሰመረላቸው ገጠሬዎች አስመሳይ ጓደኛቸውን በቅዱስ አሪጎ አስክሬን ላይ ማንከባለል ያዙ። ሆነ ተብሎ የተሳሰረውን የጓደኛቸውን ሰውነት በቅዱስ አሪጎ አስክሬን ላይ እያንከባለሉና ከፍ አድርገው እያነሱ ጤንነቱ እንዲመለስለት ተማጸኑ። በዚያ የተሰበሰበው ህዝብ በሙሉ እንዲህ ያለው ድዊ ሲፈወስ ለማየት ጓጉቶ ይጠባበቅ ገባ። እስከናካቴው ያመጧቸውን በሽተኞች ባሉበት አስቀምጠው የቅዱስ አሪጎን ተአምር ለማየት ያሰፈሰፉም ነበሩ። ዘዴኛው ገጠሬ ይህ አልጠፋውም። በመጀመሪያ ጣቶቹን፣ ቀጥሎ እጆቹን፣ ከዚያም እግሮቹን፣ በመጨረሻም አጠቃላይ ሰውነቱን በረቀቀ ስልት አፍታታ። ቀጥሎም ሰውነቱን እያዝናና ቀጥ ብሎ ቆመ። ጤነኛ ሆኖ ታየ። ሁሉም በቅዱስ አሪጎ መለኮታዊ ገድል ይደነቅ፣ ያወድስና ይፈነድቅ ገባ። ጓደኞቹ ፈነጠዙ። ጉድ ፈላ። ከኮደኮደኝ ቁራኛ ልክፍት ተፈወስኩ ባዩን ገጠሬ በቅርብ የሚያውቀው ሰው በሕዝቡ መሃል ይገኛል። የሀገሩ ሰው ነው። ወደ መቅደሱ ሲገባም ማንነቱን ሊለየው ያልቻለው የሰውነቱን ቅርጽ በሚያስደንቅ ሁኔታ አበላሽቶት ስለነበረ ነው። አሁን ግን ቀጥ ብሎ ቆሟል። ያ የሀገሩ ሰው በእንባው እስኪታጠብ ድረስ በሳቅ ይንከተከት ጀመር። እየተረገመ ሰውዬ ይላል እየደጋገመ። ጅምር አባባሉን መጨረስ ግን አልሆነለትም። ሳቁ ይቀድመዋል። በዙሪያው የነበሩት ሁሉ በዚያ ቅዱስ ስፍራ እንዲያ መንከትከቱ አንገበገባቸው። እጅግም ተበሳጩ። ምንድን ነው? ምን ያስቀሃል? ምን ሆነሃል? እያሉ በጥያቄ አዋከቡት። እየተረገመ ሰውዬ ቅድም ተሸክመው ሲያስገቡት እኔም እንደናንተው አካለ ስንኩል መስሎኝ ነበር። በፍጹም አልነበረም። በትውልድ አገራችን አሉ ከምንላቸው ቀልደኞችና አስቂኝ ሰዎች አንዱ ነው። የሰውነት ቅርጽ ለውጦ በሽተኛ ወይም ሌላን ሰው የመምሰል ነገርማ በተፈጥሮ የታደለው ጉዳይ ነው። ከዚያ ውጭ ግን ልክ እንደኔና እንደናንተው ጤነኛ ሰው ነው ብሎ የሰውየውን ማንነት በዝርዝር አጫወታቸው። ተኩላ የበግ ልምድ ለብሶ ቢለወጥ ለምዱን ሲገፉት ያው ተኩላ ነው። ሕዝቡ አውራው እንደተነካበት ንብ ከጥግ እስከ ጥግ ተቀሰቀሰ። በቅዱስ አሪጎ ላይ የተፈጸመው አጉል ፌዝ አንጀቱን ያላሳረረው ማንም አልነበረም። ሁሉም በገነ። በህብረት ጩሁ የተባሉ ይመስል እርሱ ከሃዲ ነው፣ በቅዱሳችን አሹፏል፣ ድዌ አልነበረም፣ እዚሁ እንገድለዋለን በማለት ቀጣፊው ሰው ላይ ተረባረቡበት። መሬት ላይ እየጎተቱ ቀጠቀጡት። ጸጉሩን ነጩት። ለመምታት ያልታደሉት ደግሞ ጨርቁን ከላዩ ላይ እየበጫጨቁ ተለተሉት። ገጠሬው ሰውነቱ ዝሎና ህሊናውን ስቶ ተዘረረ። ብልጦቹ ተበለጡ። ጓደኞቹ ይይዙ ይለቁት አጡ። ተደናገጡ። አታላይ ጓደኛቸውስ ነፍሱን እስኪስት ተወግሯል። ከእርሱ ቀጥሎ ግን ሕዝቡ ፊቱን የሚያዞረው ወደ እነሱ እንደሚሆን በመገመት ያለቅጥ ሰጉ፣ ተርበደበዱ። ከጭንቀታቸው ለመገላገል በማሰብ እነርሱም እንደ ሕዝቡ ግደሉት እያሉ መጮህ ያዙ። የጓደኛቸው መንገላታትና ስቃይ ግን በእጅጉ ሳያሳዝናቸው አልቀረም። በእንዴት ያለ መንገድ ከተዘፈቀበት መዓት ውስጥ እንደሚያወጡት ለረጅም ጊዜ ሲያሰላስሉ ቆይተው በመጨረሻ አንድ ድንገተኛ ዘዴ መጣላቸው። ተያይዘው ከቅጥር ግቢው ወጡ። በአቅራቢያው ወደሚገኝ ፖሊስ ጣቢያ በጥድፊያ ተጉዘው
አዛዡን እንዳገኙት በንባ እየታጠቡና ወለሉ ላይ እየተከሰከሱ ጌታው እንዴት እርሶ በሚያስተዳድሩት ሀገር በአደባባይ እንበደል? የቅዱስ አሪጎን አስክሬን ለመሳለም ብንሄድ አንድ ኪሳውላቂ የነበረንን ገንዘብና ወርቃችንን ዘረፈን። በዚያ የሚገኙ ምዕመናን ተባብረው ባይዙልን ኖሮ እኛንማ አምልጦን ነበር። እኛም አሁን ወደዚህ የመጣ ነው ገንዘባችንን መንዝሮ ለማንም ሳይረጨው ተይዞ ንብረታችን እንዲመለስልንና ሌባውን በሕግ እንዲቀጣልን ለማመልከት ነው በማለት የቅጥፈት አቤቱታቸውን አሰሙ። አዛዡ የተባለው ሌባ ሳያመልጥና የከሳሾቹም ንብረት ሳይበታተን ለመድረስ በማሰብ በርካታ ወታደሮቹን አስከትሎ በፍጥነት ወደ ስፍራው ገሰገሰ። እንደደረሱም ሰውነቱ በዱላ የደቀቀውንና ልብሱ በደም የተበከለውን ገጠሬ ከሕዝቡ መሃል ተዘርሮ አገኙት። የተባለው ሌባ እሱ እንደሚሆን ገመቱ። ወዲያው ሰውየውን ከመሃል መንጭቀው በማንከባከብ ወደ ፖሊስ ጣቢያ ወሰዱት። በቀጣፊው ሰው የማታለል ድርጊት የበገኑ አያሌ የከተማዋ ነዋሪዎች ሰውየውን እንፋረደዋለን እያሉ ተከትለው ወደ ጣቢያ ሄዱ። የፖሊስ አዛዡ ገጠሬው እነርሱ እንደሚሉት አይነት ሰው ሳይሆን የታወቀ ኪስ አውላቂ እንደሆነና አሁንም የተያዘው በዚሁ ወንጀል ተከሶ መሆኑን ገልጾ ለተከተሉት ወንጃዮች አስረዳቸው። ምንም ይሁን ምን እነርሱ የሚፈልጉት የሰውየውን መወንጀል ብቻ ነበር። እኛም ተዘርፈናል በማለት አመለከቱ። ሁሉም ኪሳችን ገብቶ ነበር አሉ። የፖሊስ ምርመራ ክፍል ኃላፊው በሌብነት ወንጀል ተከሶ የቀረበውን ሰው በጥያቄ ያዋክበው ገባ። ከአንድ ቀን በኋላም በአገሪቱ ከፍተኛ ፍርድ ቤት ቀረበ። ሰውየው የማንንም ንብረት አለመዝረፉን ገልጾ በምህረት እንዲለቀቅ ችሎቱን ቢለምንም ዳኛው ለማጭበርበር የተጠቀመበት የማወናበጃ አባባል መሰላቸው። እንደ ከሃዲ ቆጠሩት። የአገሪቱ ሕግ በሚያዘው መሠረት በስቅላት እንዲቀጣ ተበየነበት። በገመድ እንዲንጠለጠል ተወሰነበት። የእርሱ ጉዳይ ከማክተሙ አስቀድሞ የሚናገረው የመጨረሻ ቃል እንዳለ ሲጠየቅ የሚከተለውን ተናገረ። ክቡራን ዳኞች፣ ከመቃብር አፋፍ ላይ ቆሜ የምናገረው ሁሉ እውነት መሆኑን ተገንዘቡልኝ። የሞትን መሪር ጽዋ ከመጎንጨቴ በፊት በአንድ ጉዳይ እንዲተባበረኝ ክቡር ፍርድ ቤቱን በትህትና ጠይቃለሁ። ተዘረፍን ያሉት ሰዎች ከተሰበሰቡ በኋላ ከየትኞቹ ላይ መስረቄንና የየትኞቹን በሐሰት እንደወነጀሉኝ ልግለጽ። ከዚያም በእውነት የዘረፍኳቸው የትና መቼ ኪሳቸው እንደገባው በሐቅ በመናገር በዚህ ችሎት ፊት ትክክለኛ ቃሌን እሰጣለሁ በማለት የዳኞቹን ሚዛናዊ ስሜት አምታታ። በተለይ የመሃል ዳኛው በአባባሉ ልባቸው ተነካ። በሐሰት የወነጀሉት ሰዎችም ሊኖሩ እንደሚችሉ ተጠራጠሩ። የተዘረፉትም ቢሆኑ ጊዜውንና ምን ያህል ገንዘብ እንደተሰረቁ በተጨባጭ ማቅረብ ይኖርባቸዋል የሚል ሐሳብ ተጸነሰ። አቤቱታው ተቀባይነት በማግኘቱ ተዘረፍን ባዮች በነቂስ ተሰብስበው ሁሉም የበኩሉን አለ። ገሚሶቹ የተዘረፍነው የዛሬ ሳምንት ነው ሲሉ፣ ሌሎቹ ከወር በላይ ሆኖናል ብለው አመለከቱ። ጊዜው በመራቁ በውል አናስታውሰውም ያሉም ነበሩ። የከሳሾቹ ቃል ተምታታ። ዘዴኛው ገጠሬ የሰዎቹን የሐሰት ውንጀላ እንደሰማ፣ ክቡራን ዳኞች፣ ከሳሾቼ ሁሉ ፍጹም ሐሰተኞች መሆናቸውን እንድትረዱልኝ በትህትና ጠይቃለሁ። ዓይን አውጣና ቀጣፊዎች ናቸው። በመሠረቱ እኔ ወደዚህ ከተማ የገባሁት ከሁለት ቀን በፊት ነው። ወትሮም የተጻፈልኝ ጠማማው ዕድሌ እየመራ ቅዱስ አሪጎ ቤተ ክርስቲያን ውስጥ ከተተኝ። የቅዱስነታቸውን ታምር ለማየት በመጓጓት ነበር ወደዚያ የሮጥኩት። ታዲያ የተረፈኝ መወገር፣ መቀጥቀጥና በደም መጠለቅለቅ ሆነ። መቼ ትራቪስ ከተማ እንደገባው የሚታወቀው ከገጠር ወደ ከተማ የሚገቡትን ገበሬዎች የሚመዘግቡትን የመንግሥት ባለሥልጣናት በመጠየቅ የሐሰት ወንጀያዎችን በተጨባጭ ማጋለጥ ይቻላል። በተጨማሪም ዕቃዬን ያራገፍኩበት ስፍራ ባለቤት የመጣውበትን ጊዜ ሊያረጋግጡልኝ ይችላሉ።
በተቀስቋቸው ማኞች አማካኝነት የኔን ዑነተኛና በአሰት የተመሰረተብኝን ክስ ከደረሰብኝ የግፍና የጭካኔ ድብደባ ጋር አመዛዝኑ ፍርድ ቤቱ ከሞት ነፃ አድርጎ እንደሚያሰናብተኝ በሙሉ ልብ ተማመናለሁ አለና አሳማኝ ንግግሩን ቋጨ። የመሬት ከበርቴው ገጠሬውና ጓደኞቹ ፈነደቁ። የከሳሾቹ ማንጀት በንዴት ተቆማተረ። የፍርዱ ሚዛን ወደ አታላዩ ገበሬ ደፋ። በአንገቱ ሊገባ በነበረው ገመድ ፈንታ በአሴት የደመቀ እቡ ሀብል ያጠለቀው ገጠሬና ጓደኞቹ የትራፌዝን ከተማ ለቀው ወደ ትውልድ አገራቸው በደስታ ተመለሱ። ብልጦቹ እንደገና በለጡ።